ጤነኛውን ህሊናው ስቶ የኔ ላለው አንድ ልቡን ሰጥቶ። ስሜ ዮሐንስ አምደወርቅ ይባላል። በኢትዮጵያን አይደል የአመቱ ኮከብ ውድድር ላይ አሁን የፍጻሜ ተወዳዳሪ ነኝ። የአባይ ማዶ ቁብል የአባይ ማዶ ቁብል ቁመናይ ሲያዋልል አንዱ እኛ ሰፈር እኮ ሰፈራችን በጣም ጎበዝ አቀናባሪ ልጅ አለ። እሱ ጋ ብንሄድ በቃ በጣም ይመቸኛል። በቃ በጊታር እየተጫወተ ነው የሚሰራው፣ ድምፁ ይለያል ምናምን ምናምን ሲል ማሰብ ጀመርኩ። ለካ ሙዚቀኛ እኮ የመሆን እንትን አለኝ ምናምን ብዬ ማሰብ ጀመርኩ። ጓደኞቼ መክሩኝን ነገር አስታወስኩ። አንተ ሙዚቀኛ መሆን ዘፋኝ መሆን ትችላለህ እኮ ድምፅህ ደስ ይላል እንዲህ ብትሰራበት ምናምን የሚሉኝ ነገር ማሰብ ጀመርኩ። ወደ ኋላ መለስ ብዬ ከልጅነቴ እናቴ ያለችኝን ማስታወስ ጀመርኩኝ። አንተ አዝማሪ ነው የምትሆነው፣ ዘፋኝ ነው የምትሆነው ምናምን እንዲህ ነበር የምትለኝ እና እሱንም ማሰብ ጀመርኩኝ እና በእርግጠኝነት ይሄ ነገር ሊሆን ይችላል ብዬ እንትን አልኩኝ፣ ወሰንኩበት። አይቶ የማያደንቅ ሰው የማያደንቅ ሰው በግልጽ ያስታውቃል ችሎታ እንዳነሰው ችሎታ እንዳነሰው። በዛ ውስጥ ግን ከባድ ነበር። አሁን ትሬኒንግ ስትሰራ ሙዚቃ ያለ የሆነ ኢንካም ነገር ከባድ ነው። የቤት የሆነ ነገር ያስፈልጋል፣ መንቀሳቀሻ ያስፈልጋል፣ ትራንስፖርት አለ፣ የምትበላው የምትጠጣው ልብስ አለ። ያን ሁሉ ያለ ምንም ገቢ በጣም ከባድ ነበር። ከሰው እንዳልኩ ከብራዘር መጠየቅ ይችል ነበር። ከሱም ሁሌ ነው እሱ እንትን የሚያደርግልኝና ሁሌ መጠየቅ ደግሞ ከባድ ነው። በዚህ እድሜ የሆነ ተፍ ተፍ ብለህ የሆነ ነገር ካልያዝክ ሁሌ ከሰው ጠያቂ መሆን በጣም ያስጨንቅ ነበር እና አንዳንዴ ከጣፉ ሁላ በእግሬ ጉርድ ሾላ ድረስ እሄዳለሁ ትሬኒንግ ለማድረግ። ብዙ ጊዜ ከጣፉ ጉርድ ሾላ ተመላለሼ ትሬኒንግ ሰርቻለሁ። ያ የሆነው ለምንድን ነው? በቃ የሆነ ደረጃ መድረስ ፈልጋለሁ። የታደለ መሬት ፍቅር ያጠመቀው አበባና ቆንጆ ሞልቷት ለቀለቀው የንፋሽ ውጠራ ከዛ በኋላ ኢትዮጵያን አይደል ውድድር ሊጀምር እንደሆነ ሰማው። ቀጥታ የደወልኩት ማጋ ነው ሲስተር እህቴ ጋር የደወልኩት። እሷ ነው ብዙ ጊዜ የማማክረው፣ የሆነ ነገር ሲቸግረኝም እሷ ጋር ነው እንትን የምለው እና ሙዚቀኛ ዘፋ ይለውን ነው ስላት ረዘም ያለ ሳቅ ስቃለች ትንሽ። ኢትዮጵያን አይደል የነበረኝ ቆይታ በጣም ደስ ይል ነበር። ቻሌንጅም ነበረው። ሁሌ መለማመድ ይፈልጋል። ከባንድ ጋር ነው የምትሰራው፣ ምናምን ዳኛ ፊት ነው የምትቆመው። የዕለት ኮንዲሽን ምናምን ማስተካከል አለብህ፣ አመጋገብን ምናምን ብዙ ነገሮችን ማኔጅ ማድረግ እንዳለብኝ ተረድቻለሁ። አንተ ይሰላት በባክ ይሰላት ፍቅረ የሰላት ባሰባት አንዳንዴ ቲያትሪካል ነገር ይዤ እመጣለሁ። ሙዚቃዊ ቲያትር አደርገዋለሁ፣ የሆነ ነገር እሰራበታለሁ፣ የሆነ ግጥም ምናምን እና እኔ ያን ነገር ስሰራው ሙሉ እንትኑ እውቀቱ ኖሮኝ አይደለም፣ ግን ምንድነው እዚህ ስመጣ ደግሞ ይብራራልኛል። ለምሳሌ የሆነ ከሆነ ነገር ጋር የሆነ ነገር ይዤ ስመጣ እዚህ ስመጣ ለካ የሆነ ስም አለው። ሰው መሆኑ ቀርቶ ለሰዎች መሰላል፣ ሁሉም እንደ ስራው እንደ አቅሙ እንዲሻሻል፣ በሰዎች መካከል እንዳይኖር ልዩነት፣ ባይገባትም ዓለም ነበር የኔ ምኞት። 1 ሚሊዮን ብር ውድድር ስመጣ እኔ ሁላችንም የሆነ ጎል አለን እናሳካዋለን ብለን የምናስበው ነገር አለ። እኔም ይሳካል ብዬ ነው የማስበው። ግን ከዛ በፊት ምንድን ነው የማስበው? የየውድድሩን ጥሩ ለማድረግ ነው እኔ ሁሌ የማስበው። ማመን መተማመን ሆነ ትርጉም አልባ፣ ማመን መተማመን ሆነ ትርጉም አልባ ከዳ ከዳ እንደማ
ጋር ሸርተት እንደ ተልባ ፋይናል ደርሻለሁ። ጥሩ ስራ ለማቅረብ ሞክራለሁ። ጥሩ ስራ አቅርበዋል ይገባዋል የምትሉ ደግሞ በ8600 ኢን እያስቀደማችሁ በሚሰጠኝ ኮድ እንድትመርጡኝ ስል በአክብሮት ጠይቃለሁ። አመሰግናለሁ። የምንትብረት ካለው የምታህል ቅንጣት የምንትብረት ካለው የምታህል ቅንጣት ተራራ ይሄዳል አንድ ሰው በአንድ ጣ